በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙር 66 እግዚአብሔር ይማረን ይባርከንም፣ ፊቱንም በላያችን ያብራ። በአሕዛብ ሁሉ መካከል ማዳንህን መንገድህን በምድር እናውቅ ዘንድ አቤቱ አሕዛብ ያመሰግኑሃል። አሕዛብ ሁሉ ያመሰግኑሃል። አሕዛብ በቅን ትፈርድላቸዋለህና አሕዛብንም በምድር ላይ ትመራለህና። አሕዛብ ደስ ይበላቸው ሐሴትም ያድርጉ። አቤቱ አሕዛብ ያመሰግኑሃል። አሕዛብ ሁሉ ያመሰግኑሃል። ምድር ፍሬዋን ሰጠች። እግዚአብሔር አምላካችን ይባርከናል። እግዚአብሔር ይባርከናል። የምድር ዳርቻ ሁሉ ይፈሩታል። መዝሙር 67 እግዚአብሔር ይነሳ፣ ጠላቶቹም ይበተኑ፣ የሚጠሉትም ከፊቱ ይሽሹ። ጢስ እንደሚበን እንዲሁም ይብነኑ። ሰም በእሳት ፊት እንደሚቀልጥ እንዲሁ ኃጥአን ከእግዚአብሔር ፊት ይጥፋ። ጻድቃን ደስ ይበላቸው፣ በእግዚአብሔር ፊት ሐሴት ያድርጉ፣ በደስታም ደስ ይበላቸው። ለእግዚአብሔር ተቀኙ፣ ለስሙ ዘምሩ። ወደ ምድረ በዳ ለወጣም መንገድ አድርጉ። ስሙ እግዚአብሔር ነው። በፊቱ ደስ ይበላችሁ፣ በፊቱ ይደነግጣሉ። እግዚአብሔር በቅዱስ ቦታው ለድሃ አደጎች አባት፣ ለባልቴቶች ዳኛ ነው። እግዚአብሔር ብቸኛዎችን በቤት ያሳድራቸዋል፣ እስረኛዎችን በኃይሉ ያወጣቸዋል። አመፀኛዎች ግን በምድረ በዳ ይኖራሉ። አቤቱ በሕዝብህ ፊት በወጣህ ጊዜ፣ በምድረ በዳ ባለፈህ ጊዜ ምድር ተናወጠች። ከሲና አምላክ ፊት ከእስራኤል አምላክ ፊት ሰማያት አንጠበጠቡ። አቤቱ የሞገስን ዝናብ ለርስትህ አዘነበህ። በደከመም ጊዜ አንተ አጸናኸው፣ እንስሳዎችም በውስጡ አደሩ። አቤቱ በቸርነትህ ለድሃዎች አዘጋጀህ። እግዚአብሔር ቃሉን ሰጠ። የሚያወሩት ብዙ ሰራዊት ናቸው። የሰራዊት ነገሥታት ፈጥነው ይሸሻሉ። በቤትም የምትኖር ምርኮን ተካፈለች። በርስቶቹ መካከል ብታድሩ ከብር እንዴት ተሰሩ፣ እንደ ርግብ ክንፎች በቅጥልያ ወርቅም እንዴት ተለበጡ። ላባዊ ትሆናላችሁ። ሰማያዊ ንጉሥ በላይዋ ባዘዘ ጊዜ በሰልሞን ላይ በረዶ ዘነበ። የእግዚአብሔር ተራራ የለመለመ ተራራ ነው። የጸና ተራራ የለመለመ ተራራ ነው። የጸኑ ተራራዎች ለምን ይነሳሉ? እግዚአብሔርን ይህን ተራራ ያደርግበት ዘንድ ወደደ። በእውነት እግዚአብሔር ለዘላለም ያድርበታል። የእግዚአብሔር ሰረገላዎች የብዙ ብዙ ሺህ ናቸው። ጌታ በመቅደሱ በሲና መካከል ነው። ወደ ላይ አረገህ፣ ምርኩን ማረከህ፣ ስጦታንም ለሰዎች ሰጠህ። ደግሞም ለአመፀኛዎች በዚያ ያድሩ ዘንድ። እግዚአብሔር አምላክ ብሩክ ነው። እግዚአብሔር በየዕለቱ ብሩክ ነው። የመድኃኒታችን አምላክ ይረዳናል። አምላካችንስ የደህንነት አምላክ ነው። ከሞት መውጣትም ከእግዚአብሔር ነው። ነገር ግን እግዚአብሔር የጠላቶቹ ራስ፣ በኃጢአት የሚሄድን የፀጉሩን አናት ይቀጠቅጣል። እግዚአብሔር እንዲህ አለ፣ ከባሳን አመጣችኋለሁ፣ ከባህርም ጥልቅ መልሳችኋለሁ። እግሮችህ በደም ይረገጡ ዘንድ የውሻዎችን ምላስ በጠላቶቹ ላይ ይሆን ዘንድ የአምላኬ የንጉሴ መንገድ በመቅደሱ አቤቱ መንገድህ ተገለጠ። አለቃዎች ቀደሙ፣ መዘምራንም ተከተሉ። ከበሮን በሚመቱ በቆነጃጅት መካከል እግዚአብሔር በጉባኤ ጌታችን በእስራኤል ምንጭ አመሰገኑት። ወጣቱ ብንያም በጉልበቱ በዚያ አለ። ገዢዎቻቸው የይሁዳ አለቃዎች፣ የዛቢሎን አለቃዎችና የንፍታሌም አለቃዎች አቤቱ ኃይልህን እዘዝ። አቤቱ ይህንን ለእኛ የሠራኸውን አጽናው። በኢየሩሳሌም መቅደስህ ነገሥታት እጅ መንሻን ላንተ ያመጣሉ። በሸምበቆ ውስጥ ያሉትን አራዊት፣ በአሕዛብ ውስጥ ያሉትን የበሬዎችና የወፎች ጉባኤ ገስጽ። እንደ ብር የተፈተኑት አሕዛብ እንዳይዘጉ፣ ስልፍን የሚወዱትን
አሕዛብን በትናቸው፣ መኳንንት ከግብፅ ይመጣሉ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የምድር ነገሥታት ለእግዚአብሔር ተቀኙ፣ ለጌታም ዘምሩ። በምስራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ። የኃይል ቃል የሆነ ቃሉ እነሆ ይሰጣል። ለእግዚአብሔር ክብርን ስጡ። ግርማው በእስራኤል ላይ ነው፣ ኃይሉም በደመናት ላይ ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው። የእስራኤል አምላክ እርሱ ኃይልን ብርታትንም ለሕዝብ ይሰጣል። እግዚአብሔር ይመስገን። መዝሙር 68 አቤቱ ኋዝ ከነፍሴ ደርሶብኛል፣ አድነኝ። በጥልቅ ረግረግ ጠለቅሁ፣ መቋሚያም የለኝም። ወደ ጥልቅ ባህር ገባሁ፣ ማዕበል አሰጠመኝ። በጩኸት ደከመሁ፣ ጉሮሮዬም ሰለለ። አምላኬን ስጠብቅ ዓይኖቼ ፈዘዙ። በከንቱ የሚጠሉኝ ከራሴ ፀጉር በዙ። በአመፃ የሚያሳድዱ ጠላቶቼ በረቱ። በዚያን ጊዜ ያልቀማሁትን መለሰው። አቤቱ አንተ ስንፍናዬን ታውቃለህ፣ ኃጢአቴም ካንተ አልተሰወረም። አቤቱ የሰራዊት አምላክ ተስፋ የሚያደርጉህ በእኔ አይፈሩ። የእስራኤል አምላክ ሆይ የሚሹህ በእኔ አይነወሩ። ስለ አንተ ስድብን ታግሻለሁና እፍረትም ፊቴን ሸፍናለችና። ለወንድሞቼ እንደ ሌላ ለእናቴ ልጆች እንደ እንግዳ ሆነሁባቸው። የቤትህ ቅናት በልታኛለችና የሚሰድቡህ ስድብን በላዬ ወድቋልና። ነፍሴን በጾም አስመረርኋት፣ ለስድብም ሆነብኝ። ማቅ ለበስኩ፣ ምሳሌም ሆነሁላቸው። በደጅ የሚቀመጡ በእኔ ይጫወታሉ፣ ወይን የሚጠጡ እኔን ይዘፍናሉ። አቤቱ በመልካሙ ጊዜ ጸሎቴ ወደ አንተ ነው። አቤቱ በምሕረትህ ብዛት በማዳንህም እውነትን አድምጠኝ። እንዳይወጠኝ ከረግረግ አውጣኝ፣ ከሚጠሉኝና ከጥልቅ ውኃ አስጥለኝ። የውኃ ማዕበል አያስጥመኝ፣ ጥልቁ አይዋጠኝ፣ ጉድጓድም አፉን በእኔ ላይ አይዝጋ። አቤቱ ምሕረትህ መልካም ናትና ስማኝ፣ እንደ ርኅራኄ ብዛት ወደ እኔ ተመልከት። ከባሪያህም ፊት አትሰወር። ተጨንቄያለሁና ፈጥነህ አድምጠኝ። ነፍሴን ተመለከተህ ተቤዣት። ስለ ጠላቶች አድነኝ። አንተ ስድቤን እፍረቴን ነውሬንም ታውቃለህ። የሚያስጨንቁኝ ሁሉ በፊትህ ናቸው። ነፍሴ ስድብን ሐሳርን ታገሰች። አስተዛዛኝም ተመኘሁ አላገኘሁም፣ የሚያጽናናኝም አጣሁ። ለመብሌ ሐሞት ሰጡኝ፣ ለጥማቴም ሆምጣጤ አጠጡኝ። ማዕዳቸው በፊታቸው ለወጥመድ ለፍዳ ለእንቅፋት ትሁንባቸው። ዓይኖቻቸው እንዲያዩ ይጨልሙ፣ ጀርባቸውም ዘወትር ይጉበጥ። መዓትም በላያቸው አፍስ፣ የቁጣ መቅሰፍት ያግኛቸው። ማደሪያቸው በረሃ ትሁን፣ በድንኳናቸው የሚቀመጥ አይገኝ። አንተ የቀሰፈውን እነርሱ አሳደዋልና፣ በቁስሌ ላይ ጥዝጣዜ ጨመሩብኝ። በኃጢአታቸው ላይ ኃጢአት ጨመሩባቸው። በጽድቅህም አይግቡ። ከሕያዋን መጽሐፍ ይደምሰሱ፣ ከጻድቃን ጋር ይጻፉ። እኔ ችግረኛ ቁስለኛ ነኝ። አቤቱ የፊትህ መድኃኒት ይቀበለኝ። የእግዚአብሔር ስም በዝማሬ አመሰግናለሁ፣ በምስጋናም ከፍ ከፍ አደርገዋለሁ። ቀንድና ጥፍር ካበቀለ ከአንበሳ ይልቅ እግዚአብሔር ደስ ያሰኘዋል። ችግረኛዎች ያሉ ደስ ይላቸዋል፣ እግዚአብሔርን ፈለጉ ሕያዋን ሁኑ። እግዚአብሔር ችግረኛዎችን ሰምቷልና እስረኛዎችንም አልናቀም። ሰማይና ምድር ባሕርም በእርሱ የሚንቀሳቀስ ሁሉ ያመሰግኑታል። እግዚአብሔር ጽዮንን ያድናታልና የይሁዳንም ከተማዎች ይሰራልና። በዚያም ይቀመጣሉ ይወርሷትማል። የባሪያዎቹ ዘር ይኖሩበታል። ስሙን የሚወድ በዛ ይቀመጣሉ። መዝሙር 69 አቤቱ እኔን ለማዳን ተመልከት፣ አቤቱ እኔን ለመርዳት ፍጠን። ነፍሴን የሚሿት ይፈሩ ይጎስቁሉ፣ ክፉን የሚመክሩብኝ ወደ ኋላቸው ይመለሱ።
ይፈሩም እንኳን የሚሉኝ አፍረው ወዲያው ወደ ኋላቸው ይመለሱ። የሚሹ ሁሉ በአንተ ሐሴት ያድርጉ፣ ደስ ይበላቸው። ማዳንህን የሚወዱ ሁልጊዜ እግዚአብሔር ታላቅ ነው ይበሉ። እኔ ችግረኛና ምስኪን ነኝ፣ አቤቱ እርዳኝ። ረዳቴ ታዳጊዬም አንተ ነህ፣ አቤቱ አትዘግይ። መዝሙር 70 አቤቱ አንተን ታመነሁ ለዘላለም አልፈር። በጽድቅህ አስጥለኝ ታደገኝም፣ ጆሮህን ወደ እኔ አዘንብል አድነኝም። በጠንካራ ቦታ ታድነኝ ዘንድ አምላክና መሸሸጊያ ሁነኝ። ኃይሌ መጠጊያ አንተ ነህና፣ አምላኬ ከኃጢአተኛ እጅ ከአመፀኛ ከግፈኛ እጅ አድነኝ። አቤቱ አንተ ተስፋዬ ነህና፣ እግዚአብሔር ሆይ ከታናሽነቴ ጀምረህ መታመኛዬ ነህ። ከማኅፀን ጀምሮ በአንተ ተደገፈው፣ ከእናቴ ሆድ ጀምሮ አንተ መሸሸጊያዬ ነህ። ሁልጊዜም ዝማሬ ላንተ ነው፣ ለብዙዎች መደነቂያ ሆነው፣ አንተ ግን ብርቱ መጠጊያ ነህ። አፌን ምስጋና ምላ፣ ሁልጊዜ ክብርህን ግርማህን እዘምር ዘንድ። በእርጅና ዘመን አትጣለኝ፣ ጉልበቴ ባለቀ ጊዜ አትተወኝ። ጠላቶቼ በላዬ ተናግረዋልና፣ ነፍሴንም የሚሿት በአንድነት ተማክረዋልና እንዲሁም አሉ፣ እግዚአብሔር ትቶታል፣ የሚያድነው የለምና ተከትላችሁ ያዙት። አምላኬ ሆይ ከኔ አትራቅ፣ አምላኬ ሆይ እኔን ለመርዳት ፍጠን። ነፍሴን የሚቃወሟት ይፈሩ ይጥፉም፣ ጉዳቴንም የሚፈልጉ እፍረትን ሐሳርን ይልበሱ። እኔ ግን ሁልጊዜ ተስፋ አደርጋለሁ፣ በምስጋና ሁሉ ላይ እጨምራለሁ። ስራንን አላውቅምና አፌ ጽድቅን ሁልጊዜም ማዳንህን ይናገራል። በእግዚአብሔር ኃይል እገባለሁ፣ አቤቱ ጽድቅህን ብቻ አስባለሁ። አምላኬ ከታናሽነቴ ጀምረህ አስተምረኸኝ እስከ ዛሬም ታምራትህን እነግራለሁ። እስካረጅም እስከሚሸመግልም ድረስ ለሚመጣ ትውልድ ሁሉ ክንድህን ኃይልህን ጽድቅህንም እስክነግር ድረስ አቤቱ አትተወኝ። አቤቱ እስከ አርያም ታላቅ ነገሮችን አደረግህ። አምላኬ ሆይ እንዳንተ ያለ ማን ነው? ብዙ ጭንቀትና መከራን አሳይተኛልና ተመለሰህ፣ ሕያዋም አደረግከኝ። ከምድር ጥልቅም እንደገና አወጣኸኝ፣ ጽድቅህንም አብዛው። ተመልሰህም ደስ አሰኘኸኝ፣ ከጥልቅም እንደገና አወጣኸኝ። እኔም በበገና ስለ እውነት አመሰግናለሁ። የእስራኤል ቅዱስ አምላክ ሆይ በመሰንቆ ዘምርልሃለሁ። ዝማሬም ባቀረበሁ ጊዜ ከንፈሮች ደስ ይላቸዋል። አንተ ያዳነሃትም ነፍሴ ጉዳቴን የሚሹ ባፈሩና በተነወሩ ጊዜ፣ አንደበቴ ደግሞ ሁልጊዜ ጽድቅህን ይናገራል። መዝሙር 71 አቤቱ ፍርድህን ለንጉሥ ስጥ፣ ጽድቅህንም ለንጉሥ ልጅ። ሕዝብህን በጽድቅ ችግረኛዎችንም በፍርድ ይዳይ ዘንድ። ተራራዎችና ኮረብታዎች ለሕዝብህ ሰላምን ይቀበሉ። ለችግረኛዎች ሕዝብ በጽድቅ ትፈርዳለህ፣ የድሃዎችንም ልጅ ታድናለህ፣ ክፉን ታዋርዳለህ። ፀሐይ በሚኖርበት ዘመን ሁሉ በጨረቃም ፊት ለፊት ለልጅ ልጅ ይኖራል። እንደ ዝናብ በታጨደ መስክ ላይ በምድር ላይ እንደሚንጠባጠብ ጠብታ ይወርዳል። በዘመኑ ጽድቅ ያብባል፣ በጨረቃም እስኪያልፍ ድረስ ሰላም ብዙ ነው። ከባህር እስከ ባህር ድረስ ከወንዝም እስከ ምድር ዳርቻ ድረስ ይገዛል። በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶቹ አፈር ይለብሳሉ። የተርሴስና የደሴቶች ነገስታት ስጦታ ያመጣሉ። የአረብና የሰባ ነገስታት እጅ መንሻ ያቀርባሉ። ነገስታት ሁሉ ይሰግዱለታል፣ አሕዛብ ሁሉ ይገዙለታል። ችግረኛውን ከቀማኛ እጅ፣ ረዳት የሌለውን ምስኪን ያድነዋል። ለችግረኛና ለምስኪን ይራራል፣ የችግረኛዎችን ነፍስ ያድናል። ከግፍና ከጭንቀት ነፍሳቸውን ያድናል። ስማቸው በፊቱ ክቡር ነው፣ እርሱ ይኖራል። ከአረብም ወርቅ ይሰጡታል፣ ሁልጊዜም ወደ እርሱ ይጸልያሉ፣ ዘወትር ይባርኩታል።
በምድር ውስጥ በተራራዎች ላይ መጠጊያ ይሆናል። ፍሬውም ከሊባኖስ ይልቅ ከፍ ከፍ ይላል። እንደ ምድር ሳር በከተማ ይበቅላል። ስሙ ለዘላለም ብሩክ ይሆናል። ከፀሐይ አስቀድሞ ስሙ ይኖራል። የምድርም የአሕዛብ ሁሉ በእርሱ ይባረካሉ። አሕዛብ ሁሉ ያመሰግኑታል። ብቻውን ታምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ። የምስጋናው ስም ለዓለምና ለዘላለም ይባረክ። ምስጋናውም ምድርን ሁሉ ይምላ ይሁን። የእሴይ ልጅ የዳዊት መዝሙር ተፈጸመ። መዝሙር 72 ልባቸው ለቀና ለእስራኤል እግዚአብሔር እንዲህ ቸር ነው። እኔ ግን እግሮቼ ሊሰናከሉ አረማመዴ ሊወድቅ ትንሽ ቀረ። የኃጢአተኛዎች ሰላም አይቼ በአመፀኛዎች ቀንቼ ነበርና፣ ለሞታቸው መጣጣር የለውምና ኃይላቸውም ጠንካራ ነውና፣ እንደ ሰው በድካም አልሆኑም፣ ከሰው ጋርም አልተገረፉም። ስለዚህ ትዕቢት ያዛቸው፣ ኃጢአትና በደልን ተጎናጽፏል። ዓይናቸው ስብ ስለሆነ ወጣ፣ ልባቸውም ከምኞታቸው ይልቅ አገኘ። አስበው ክፉ ነገር ተናገሩ፣ ከፍ ከፍ ብለውም በአመፃ ተናገሩ። አፋቸውን በሰማይ አኖሩ፣ አንደበታቸው በምድር ውስጥ ተመላለሰ። ስለዚህ ሕዝቤ ወደዚህ ይመለሳሉ፣ ፍጹም ጊዜም በላያቸው ይገኛል። እግዚአብሔርን እንዴት ያውቃል? በልዑልስ ዘንድ በውኑ እውቀት አለ ይላሉ። እነሆ እነዚህ ኃጢአተኛዎች ይደሰታሉ፣ ሁልጊዜም ባለጠግነታቸውን ያበዛሉ። እንዲህም አለው፣ በእውኑ ልቤ በከንቱ አጸደቀሁ፣ እጆቼም በንጽሕና በከንቱ አጠበሁ። ሁልጊዜም የተገረፈ ሆነው፣ መሰደቤም በማለዳ ነው። እንደዚህ ብዬ ብናገር ኑሮ እነሆ የልጆችን ትውልድ በበደለሁ ነበር። አውቀህም ዘንድ ያሰበው ይህ ግን በፊቴ ችግር ነበር። ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውን እስካስተውል ድረስ በዲጥ ስፍራ አስቀመጠሃቸው፣ ወደ ጥፋትም ጣልሃቸው። እንዴት ለጥፋት ሆኑ! በድንገት አለቁ፣ ስለ ኃጢአታቸው ጠፉ። ከሕልም እንደሚነቃ አቤቱ ስትነቃ ምልክታቸውን ታስነውራለህ። ልቤ ነዷልና ኩላሊቴም ቀልጧልና፣ እኔ የተናቀሁ ነኝ አላውቅህም፣ በአንተ ዘንድም እንደ እንስሳ ሆነው። እኔ ግን ዘወትር ካንተ ጋር ነኝ፣ ቀኝ እጄንም ያዘኝ። በአንተ ምክር መራኸኝ፣ ከክብርህ ጋር ተቀበለኸኝ። በሰማይ ያለኝ ምንድን ነው? በምድርስ ውስጥ ካንተ ዘንድ ምን እሻለሁ? የልቤ አምላክ ሆይ ልቤና ሥጋዬ አለቀ። እግዚአብሔር ግን ለዘላለም እድል ፈንታዬ ነው። እነሆ ካንተ የሚርቁ ይጠፋሉ፣ ካንተ ርቀው የሚያመነዝሩ ሁሉ አጠፋሃቸው። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። መታመኛዬ እግዚአብሔር ነው። በጽዮን ልጅ በሮች ምስጋናህን ሁሉ እናገር ዘንድ። መዝሙር 73 አቤቱ ስለምን ዘወትር ጠላኸኝ? በማሰማሪያህ በጎች ላይ ቁጣህን ስለምን ተቆጣህ? አስቀድመህ የፈጠረሃትን ማኅበርህን የተቤዠሃትንም የርስትህን በትር በእሷ ያደረህባትን የጽዮን ተራራ አስብ። ጽላት በቅዱሳን ላይ እንደ ከፋ መጠን ሁልጊዜ በትዕቢታቸው ላይ እጅህን አንሳ። ጠላቶች በበዓል መካከል ተመኩ፣ የማያውቁትን ምልክት ምልክታቸው አደረጉ። እንደ ላይኛው መግቢያ ውስጥ በዱር እንዳሉ እንጨቶች በመጥረቢያ በሮቹን ሰበሩ። እንዲሁም በመጥረቢያና በመዶሻ ሰበሯት። መቅደስህን በእሳት አቃጠሉ፣ የስምህን ማደሪያ በምድር ውስጥ አረከሱ። አንድ ሆነው በልባቸው በየሕዝባቸው ኑ የእግዚአብሔርን በዓሎች ከምድር እንሻር አሉ። ምልክታችሁን አናይም፣ ከእንግዲህ ወዲህ ነቢይ የለም። እስከ መቼ? እንዲህ የሚያውቅ በእኛ ዘንድ የለም። አቤቱ ጠላት እስከ መቼ ይሳደባል? ስምህን ጠላት ሁልጊዜ ያቃልላል። ቀኝህን በብብትህ መካከል እጅህን ፈጽመህ ለምን ትመልሳለህ?
እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው። በምድር መካከል መድኃኒት አደረገ። አንተ ባሕርን በኃይልህ አጸናሃት። አንተ የእባቦችን ራስ በውኃ ውስጥ ሰበርክ። አንተ የዘንዶዎች ራስ ቀጥቅጠህ ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው። አንተ ምንጮችና ፈሳሾችን ሰነጠቀህ። አንተ ሁልጊዜ የሚፈሱትን ወንዞች አደረገህ። ቀኑ ያንተ ነው፣ ሌሊቱም ያንተ ነው። አንተ ፀሐይና ጨረቃውን አዘጋጀህ። አንተ የምድርን ዳርቻ ሁሉ ሰራህ። በጋንም ክረምትን አንተ አደረገህ። ይሄንን ፍጥረት አስብ። ጠላት እግዚአብሔር ተላገደ፣ ሰነፍ ሕዝብም ስሙን አስቆጣ። የምትገዛልህን ነፍስ ለአራዊት አትስጣት። የችግረኛዎች ነፍስ ለዘወትር አትርሳ። ወደ ኪዳንህ ተመልከት። የምድር የጨለማ ስፍራዎች በኃጥአን ቤቶች ተሞልተዋልና። ችግረኛ አፍሮ አይመለስ። ችግረኛና ምስኪን ስምህን ያመሰግናሉ። አቤቱ ተነስ፣ በቀልህንም ተበቀል። ሰነፎች ሁልጊዜ የተላገዱህን አስብ። የባሪያዎችህ ቃል አትርሳ። የጠላቶችህ ኩራት ሁልጊዜ ወደ አንተ ይወጣል። መዝሙር 74 አቤቱ እናመሰግንሃለን፣ ስምህን እንጠራለን፣ ታምራትን ሁሉ እንናገራለን። ጊዜውን ስቀበል እኔ በቅን እፈርዳለሁ። ምድርና በእርሷ ውስጥ የሚኖሩ ሁሉ ቀለጡ። እኔም ምሰሶቿን አጠናው። አመፀኛዎች አትበድሉ አልኋቸው። ኃጢአተኛዎችም ቀንዳችሁን አታንሱ፣ ቀንዳችሁን እስከ ላይ አታንሱ። በእግዚአብሔር ላይ አመፅን አትናገሩ። ክብር ከምስራቅ ወይም ከምዕራብ ወይም ከምድር በዳ የለምና። እግዚአብሔር ፈራጅ ነውና ይህንን ያዋርዳል፣ ይህንን ያከብራል። ጽዋ በእግዚአብሔር እጅ ነውና ያልተቀላቀለ የወይን ጠጅ መላበት። ከዚህ ወደዚያ አገላበጠው፣ ነገር ግን አተላው አልፈሰሰም። የምድር ኃጢአተኞች ሁሉ ይጠጡታል፣ እኔ ግን ለዘላለም ደስ ይለኛል። ለያዕቆብ አምላክ ዝማሬን አቀርባለሁ። የኃጥአን ቀንዶች ሁሉ እሰብራለሁ፣ የጻድቃን ቀንዶች ግን ከፍ ከፍ ይላሉ። መዝሙር 75 እግዚአብሔር በይሁዳ ታላቅ፣ ስሙም በእስራኤል ታላቅ ነው። ስፍራው በሳሌም ማደሪያውን በጽዮን ነው። በዚያም የቀስትን ኃይል፣ ጋሻን፣ ሰይፍን፣ ሰልፍንም ሰበረ። በዚያም ቀንዶችን ሰበረ። አንተ በዘላለም ተራራዎች ሆነህ በጽድቅ ታበራለህ። ልበ ሰነፎች ሁሉ ደነገጡ፣ እንቅልፋቸውንም አንቀላፉ። ባለጠጋዎች ሁሉ በእነርሱ እጅ ምንም አላገኙም። የያዕቆብ አምላክ ሆይ ከተግሣጽ የተነሳ ፈረሰኛዎች ሁሉ አንቀላፉ። አንተ ግሩም ነህ፣ ቁጣህ ማን ይቃወማል? ፍርድን ከሰማይ አሰማህ። ምድር ፈራች ዝምም አለች። ልበ የዋሃን ያድን ዘንድ እግዚአብሔር ለፍርድ በተነሳ ጊዜ ሰው በፈቃዱ ያመሰግንሃልና። ከሕሊናቸው ትርፍም በዓልን ያደርጋሉ። ለአምላካችን ለእግዚአብሔር ስለትን ከፈሉ። በዙሪያው ያሉ ሁሉ እጅ መንሻን ለሚያስፈራው ያገባሉ። የመኳንንት ነፍስ ያወጣል፣ በምድርም ነገሥታት ዘንድ ያስፈራል። መዝሙር 76 በቃሌ ወደ እግዚአብሔር ጮኸሁ፣ ቃሌም ወደ እግዚአብሔር ነው፣ እርሱም አደመጠኝ። በመከራዬ ቀን እግዚአብሔር ፈለገሁት፣ እጆቼ በሌሊት በፊቱ ናቸው። አላፈርኩም፣ ነፍሴም መጽናናትን አልቻለችም። እግዚአብሔር አሰበሁት፣ ደስ አለኝም። ተናገርኩ፣ ነፍሴም ፈዘዘች። ዓይኖቼ እንዲተጉ ያዛቸው። ደነገጥሁ፣ አልተናገረሁም። የድሮውን ዘመን አሰብኩ፣ የዘላለሙን ዓመታት አሰብኩ። አጠናጠንሁም፣ በሌሊት ከልቤ ጋር ተጫወተው፣ ነፍሴንም አነቃቃኋት። እግዚአብሔር ለዘላለም ይጠላልን? እንግዲህስ ቸርነቱ አይጨምርምን? ለዘላለምስ ምሕረቱ ለልጅ ልጅ ተቆረጠች? የተናገረውስ ቃል አልቋን? እግዚአብሔርስ ሞገሱን ረሳ? በቁጣውስ ምሕረቱን ዘጋውን? ይህ ድካሜ ነው አለሁ፣ የልዑል ቀኝ እንዴት ተለወጠ!
የእግዚአብሔር ሥራ አስታወስኩ፣ የቀድሞውን ታምራት አስታውሳለሁና። በምግባርህ ሁሉ እናገራለሁ፣ በሥራህም እጫወታለሁ። አቤቱ መንገድህን በመቅደስ ውስጥ ነው። እንደ አምላካችን ያለ ታላቅ አምላክ ማን ነው? ታምራትን የምታደርግ አምላክ አንተ ነህ። ለሕዝብህ ኃይልን አስታወቅሃቸው። የያዕቆብና የዮሴፍ ልጆች ሕዝብህን በክንድህ አዳንሃቸው። አቤቱ ውኃዎች አዩህ፣ ውኃዎችም አይተውህ ፈሩ። ጥልቆች ተነዋወጡ፣ ውኃዎች ጮኹ። ደመኖች ድምፅህን ሰጡ፣ ፈላጽያዎች ወጡ። የነጎድጓድ ድምፅ በአውሎ ነበር፣ መብረቆች ለዓለም አበሩ። ምድር ተናወጠች ተንቀጠቀጠችም። መንገድህ በባህር ውስጥ ነው፣ ፍለጋህ በብዙ ውኃዎች ነው። አረማመድህ አልታወቀም በሙሴና በአሮን እጅ፣ ሕዝብህም እንደ በጎች መራሃቸው። መዝሙር 77 ሕዝቤ ሆይ ሕጌን አድምጡ፣ ጆሮአችሁን ወደ አፌ ቃል አዘንብሉ። አፌንም በምሳሌ ከፍታለሁ፣ ከቀድሞ ጀምሮ ያለውን ተምሳሌት እናገራለሁ። የሰማነውን ያወቅነውን አባቶቻችን የነገሩንን ለሚመጣው ትውልድ ለልጆቻችን አልሰውሩም። የእግዚአብሔር ምስጋና ኃይሉ ያደረገውን ታምራት ተናገሩ፣ ለልጆቻቸው ያስታውቅ ዘንድ ለአባቶቻችን ያዘዘውን ምስክር በያዕቆብ አቆመ፣ በእስራኤል ሕግ ሠራ። የሚመጣ ትውልድ የሚወለዱም ልጆች ያውቁ ዘንድ ተነስተው ለልጆቻቸው ይናገራሉ። ተስፋቸው በእግዚአብሔር እንዲያደርጉ የእግዚአብሔርንም ሥራ እንዳይረሱ ትእዛዙን እንዲጠብቁ እንደ አባቶቻቸው እንዳይሆኑ። ጠማማና የምታስመርር ትውልድ ልቧን ያልናቀች ትውልድ ነፍሷ በእግዚአብሔር ዘንድ ያልታመነች። የኤፍሬም ልጆች ለሰልፍ ታጥቀው ቀስትንም ገትረው በሰልፍ ቀን ወደ ኋላ ተመለሱ። የእግዚአብሔር ኪዳን አልጠበቁም፣ በሕጉም ለመመላለስ እምቢ አሉ። መልካም ሥራውንና ያሳያቸው ታምራቱን ረሱ። በግብፅ አገርና በጣኔዎስ በረሃ በአባቶቻቸው ፊት የሠራውን ታምራት ባሕርን ከፍሎ አሳለፋቸው። ውኃዎችን እንደ ክምር አቆመ፣ ቀን በደመና መራቸው። ሌሊቱንም ሁሉ በእሳት ብርሃን፣ ዓለቱን በምድረ በዳ ሰነጠቀ። ከጥልቅ እንደሚገኝ ያህል በብዙ አጠጣቸው። ውኃን ከጭንጫ ወጣ፣ ውኃንም እንደ ወንዞች አፈሰሰ። ነገር ግን ይበድሉት ዘንድ እንደገና ደገሙ፣ ልዑልንም በምድረ በዳ አስቆጡት። ለነፍሳቸው መብልን ይፈልጉ ዘንድ እግዚአብሔርን በልባቸው ፈተኑት። እግዚአብሔርም እንዲህ ብለው አሙት፣ እግዚአብሔር በምድረ በዳ ማዕዱን ያሰናዳ ዘንድ ይችላል። ዓለቱንም መታ፣ ውኃዎች ወጡ፣ ወንዞቹም ጎረፉ። እንጀራንም መስጠት ይችላል፣ ለሕዝቡስ ማዕዱን ያዘጋጃል። እግዚአብሔር ይህንን ሰምቶ ተቆጣ፣ በያዕቆብ ላይ እሳት ነደደ፣ መዓትም በእስራኤል ወጣ። በእግዚአብሔር አላመኑምና በመድኃኒቱም አልተማመኑምና። ደመናውንም ከላይ አዘዘ፣ የሰማይንም ደጆች ከፈተ። ይበሉም ዘንድ መናን አዘነበላቸው፣ የሰማይንም እንጀራ ሰጣቸው። የመላእክትንም እንጀራ ሰው ባለ፣ ስንቅንም እስኪተርፋቸው ላከላቸው። ከሰማይ የምሥራቅን ንፋስ አነሳ፣ በኃይሉም የደቡብን ንፋስ አመጣ። ሥጋን እንደ አፈር የሚበረቱንም ወፎች እንደ ባሕር አሸዋ አዘነበላቸው። በስፍራቸው መካከል በድንኳናቸው ዙሪያ ወደቀ። በሉ፣ እጅግም ጠገቡ። ምኞታቸውንም ሰጣቸው፣ ከወደዱትም አላሳጣቸውም። መብላቸውም ገና ባፋቸው ሳለ የእግዚአብሔር ቁጣ በላያቸው መጣ። ከእነርሱም ከፍ ያሉትን ገደለ፣ የእስራኤልን ምርጦች አሰናከለ። ከዚህም ሁሉ ጋር እንደገና በደሉ፣ ታምራቱንም አላመኑም። ቀኖቻቸውም በከንቱ አለቁ፣ ዓመታቸውም በችኮላ። በገደላቸውም ጊዜ ወዲያው ፈለጉት፣ ተመለሱ፣ ወደ እግዚአብሔር ገሰገሱ። ረዳታቸውም እግዚአብሔር መድኃኒታቸውም ልዑል አምላክ እንደሆነ አሰቡ።
በአፋቸው ብቻ ወደዱት፣ በአንደበታቸው ዋሹት። ልባቸውን ከእነርሱ ጋር አልቀናም፣ በቃል ሊዳኑም አልተማመኑትም። እርሱ ግን መሐሪ ነው፣ ኃጢአታቸውንም ይቅር አላቸው፣ አላጠፋቸውም። ቁጣውንም መለሰ፣ አበዛ፣ መዓቱንም ሁሉ አላቃጠለም። ወጥቶም የማይመለስ መንፈስ ሥጋም እንደሆኑ አሰበ። በምድረ በዳ ምን ያህል አስቆጡት፣ በበረሃም አሳዘኑት። እነሱም እጁን አላሰቡም። ከጠላቶቻቸው እጅ ያዳነበት ቀን፣ በግብፅ ያደረገውን ታምራቱን፣ በጣኔዎስ በረሃ ያደረገውን ድንቁን፣ ወንዞቻቸውን ወደ ደም ለወጠ፣ ምንጮቻቸው ደግሞ እንዳይጠጡ ዝንቦችንም በላያቸው ሰደደባቸው። በድሏቸውም በጓጉንቸር አጠፋቸው። ፍሬያቸውንም ለኩባኩብ ሥራቸውንም ለአንበጣ ሰጠ። ወይናቸውን በበረዶ በለሳቸውን በአመድ አጠፋ። እንስሳዎቻቸውን ለበረዶ ሀብታቸውን ለእሳት ሰጠ። የመዓቱ መቅሰፍት በላያቸው ሰደደ። መቅሰፍትን መዓትን መከራን በክፎች መላእክት ሰደደ። ለቁጣው መንገድን ጠረገ፣ ነፍሳቸውን ከሞት አላዳናትም። እንስሳዎቻቸውንም በሞት ውስጥ ዘጋ። በኩሮቻቸውን ሁሉ በግብፅ የድካማቸውን መጀመሪያ በድንኳንም ገደለ። ሕዝቡ ግን እንደ በጎች አሰማራቸው፣ እንደ መንጋም በምድረ በዳ መራቸው። በተስፋም መራቸው፣ አልፈሩም። ጠላቶቻቸውንም ባህር ደፈናቸው። ወደ መቅደሱ ተራራ ገባቸው፣ ቀኙ ወደ ፈጠረችው ወደዛች ተራራ። ከፊታቸው አሕዛብን አባረረ፣ ርስቱንም በገመድ አካፈላቸው። የእስራኤል ወገኖች በቤታቸው አኖረ። ነገር ግን ልዑል እግዚአብሔር ፈተኑት፣ አስቆጡት፣ ምክሩንም አልጠበቁም። ተመለሱም፣ እንደ አባቶቻቸው ከዱ፣ እንደ ጠማማ ቀስትም ተገለበጡ። በኮረብታ መስገጃዎቻቸው አስቆጡት፣ በተቀረጹ ምስሎቻቸው አስቀኑት። እግዚአብሔርም ይህንን ሰምቶ ተቆጣ፣ እስራኤልንም እጅግ ናቀ። የሰሎሜም ማደሪያ ተዋት፣ በሰዎች መካከል ያደረገባትን ድንኳኑን፣ ኃይላቸውን ለምርኮ ሽልማቱንም በጠላት እጅ ሰጠ። ሕዝቡንም በጦር ውስጥ ዘጋቸው፣ ርስቱንም ቸል አላቸው። ጎልማሶቻቸው እሳት በላቸው፣ ቆነጃጅቶችም አላዘኑም። ካህናታቸው በሰይፍ ወደቁ፣ ባልቴቶቻቸው አላለቀሱላቸውም። እግዚአብሔር ከእንቅፋት እንደሚነቃ ተነሳ፣ የወይን ስካር እንደተወ እንደ ኃያል ሰው። ጠላቶቹንም በኋላቸው መታ፣ የዘላለም ሐሳር ሰጣቸው። የዮሴፍንም ድንኳን ተዋት፣ የኤፍሬምንም ወገን አልመረጠውም። የይሁዳ ወገን ግን መረጠ፣ የወደደውን የጽዮን ተራራ። መቅደሱን እንደ አረምያ ሠራ፣ ለዘላለም በምድር ውስጥ መሠረታት። ዳዊትንም ባሪያውን መረጠው፣ ከበጎቹ መንጋ ውስጥ ወሰደው። ከሚያጠቡ በጎች በኋላ ባሪያውን ያዕቆብን ርስቱን እስራኤል ይጠብቅ ዘንድ ወሰደው። በልቡ ቅንነት ጠበቃቸው፣ በእጁም ብልሃት መራቸው። መዝሙር 78 አቤቱ አሕዛብ ወደ ርስትህ ገቡ፣ የቅድስናህን መቅደስ አረከሱ። ኢየሩሳሌምን እንደ መደብ አደረጓት፣ የባሪያዎችንም በድኖች ለሰማይ ወፎች መብል አደረጉ። የጻድቃንን ሥራ ለምድር አራዊት፣ ደማቸውን በኢየሩሳሌም ዙሪያ እንደ ውሃ ፈሰሱ። የሚቀብራቸው አጡ፣ ለጎረቤቶቻቸው ስድብ ሆነ። በዙሪያችን ላሉ ሳቅና ዘበት። አቤቱ እስከ መቼ ለዘላለም ትቆጣለህ? ቅንዓትህም እንደ እሳት ይነዳል። ስምህንም በማይጠሩ መንግሥታት ላይ በማያውቁ አሕዛብ ላይ መዓትህ አፍስ ያዕቆብን በልተውታልና፣ ስፍራውንም ባድማ አድርገዋልና። የቀድሞውን በደላችን አታስብብን፣ ምሕረትህን በቶሎ ታግኘን፣ እጅግ ተቸግረናልና። አምላካችን መድኃኒታችን ሆይ እርዳን። ስለ ስምህ ክብር አቤቱ ታደገን፣ ስለ ስምህ ኃጢአታችንን አስተስርይልን። አሕዛብ አምላካቸው ወዴት ነው እንዳይሉ የፈሰሰውን
የባሪያህን ደም በቀል በዓይኖቻችን ፊት አሕዛብ ይወቁ። የእስረኛዎች ጩኸት ወደ ፊትህ ይግባ። እንደ ክንድህም ታላቅነት ሊገደሉ የተፈረደባቸውን አድን። አቤቱ የተዘባበቱብህን መዘባበታቸውን ለጎረቤቶቻችን 7 እጥፍ በብብታቸው ክፈላቸው። እኛ ሕዝብህ ግን የማሰማሪያ በጎች ለዘላለም እናመሰግንሃለን። ለልጅ ልጅ ምስጋናህን እንናገራለን። መዝሙር 79 ዮሴፍ እንደ መንጋ የምትመራ የእስራኤል ጠባቂ ሆይ አድምጥ። በኪሩቤል ላይ የምትቀመጥ ተገለጥ። በኤፍሬምና በብንያም በምናሴ ኃይልህን አንሳ እኛንም ለማዳንና አቤቱ መልሰህ ፊትህን አብራ እኛንም እንድናለን። የሰራዊት አምላክ አቤቱ በባሪያህ ጸሎት ላይ እስከ መቼ ትቆጣለህ? የእንባ እንጀራን ትመግበናለህ፣ እንባን በስፍራ ታጠጣናለህ። ለጎረቤቶቻችን ክርክር አደረግኸን፣ ጠላቶቻችን በላያችን ላይ ተሳለቁብን። የሰራዊት አምላክ አቤቱ መልሰን፣ ፊትህንም አብራ እኛም እንድናለን። ከግብፅ የወይን ግንድ አመጣህ፣ አሕዛብ አባረረህ፣ እሷንም ተከተለህ። በፊቷም ስፍራን አዘጋጀህ፣ ሥሮቿንም ተከልክ፣ ምድርንም ሞላች። ጥላዋ ተራራዎቿን ከደነች፣ ጫፎቿም እንደ እግዚአብሔር ዝግባ ሆነ። ቅርንጫፎቿም እስከ ባሕር ቡቃያዋም እስከ ወንዙ ዘረጋች። አጥሯን ለምን አፈረሰ? መንገድ አላፊ ሁሉ ይቀጥፋታል። የዱር እሪያ አረከሳት፣ የአገር አውሬም ተሰማራባት። የሰራዊት አምላክ ሆይ እንግዲህ ተመለስ፣ ከሰማይ ተመለስ። ይህችን የወይን ግንድ ጎብኝ። በሰው ልጆች ለአንተ ያጸናኸው ቀኝህ የተከላትን አንሳ። በእሳት ተቃጥላለች ተነቅላማለች። ከፊትህ ተግሣጽን የተነሳ ይጠፋሉ። ለአንተ ባጸናኸው በሰው ልጅ ላይ በቀኝህ ሰው ላይ እጅህ ትሁን። ለአንተም አንራቅ፣ አድነን፣ ስምህን እንጠራለን። የሰራዊት አምላክ አቤቱ መልሰን፣ ፊትህንም አብራ እኛም እንድናለን። መዝሙር 80 በረድኤታችን በእግዚአብሔር ደስ ይበላችሁ፣ ለያዕቆብ አምላክ እልል በሉ። ዝማሬውን አንሱ፣ ከበሮውን ስጡ፣ ደስ የሚያሰኘውን በገና ከመሰንቆ ጋር። በመባቻ ቀን በከፍተኛው በዓላችን ቀን መለከት ንፉ፣ ለእስራኤል ሥርዓቱ ነውና። የያዕቆብ አምላክ ፍርድ ከግብፅ በወጣ ጊዜ ለዮሴፍ ምስክር አቆመው። ያላወቅሁትን ቋንቋ ሰማሁ። ጫንቃውን ከሸክም እጆቹን በቅርጫ ከመገዛት አራቀው። በመከራህ ጊዜ ጠራሁህ አዳነህም። በተሰወረ አውሎ መለሰሁልህ፣ በክርክር ውኃ ዘንድም ፈተነውህ። ሕዝቤ ሆይ ስማኝ እነግርሃለሁ፣ እስራኤል ሆይ እመሰክርልሃለሁ። አንተስ ብትሰማኝ ሌላ አምላክ አይሆንልህም፣ ለሌላ አምላክም አትስገድም። ከግብፅ ምድር ያወጣሁህን የእግዚአብሔር አምላክህ ነኝና አፍህን አስፋ እሞላዋለሁ። ሕዝቤ ግን ቃሌን አልሰሙኝም፣ እስራኤል አላዳመጠኝም። እንደ ልባቸው ሥራ ተውኋቸው፣ በልባቸው ሐሳብ ሄዱ። ሕዝብህስ ሰምቶ ቢሆን እስራኤል በመንገድ ሄደው ቢሆን ጠላቶቻቸው ፈጥኜ ባዋረድኋቸው ነበር፣ በሚያስጨንቋቸው ላይ እጄን በጣልሁ ነበር። የእስራኤል ጠላቶች በተገዙለት ነበር፣ ዘመናቸው ለዘላለም በሆነ ነበር። ከስንዴም ሰብ ባበላቸው ነበር፣ ከዓለቱ ማር ባጠገባቸው ነበር።